መጀመሪያው ሪከርድ ተደርጓል። ይኸው ኮንቨርት እየተደረገ ነው። እሺ አሁን ጥያቄ እስኪ አንሱ ጥያቄ እና ያልገባችሁ ነገር ካለ ወደ ሌላው ከመሄዳችን በፊት መልሰን ማየት ስላለብን እንድንመለከተው በጋራ ጥያቄ ካላችሁ ጥያቄውን አንሱና እናወራበት ማለት ነው። ያልገባችሁ ካለ መደገም አለበት፣ እዚህ ጋር ግልጽ አልሆነልኝም የሚል ሀሳብ ካላችሁ ይኸው ስማርት አርት የሚለውን እንክፈትና እንመልከተው። እዚህ ጋር ያሉት ነገሮች ኦል ይላል። ሊስት፣ ፕሮሰስ፣ ሳይክል፣ ሄራርኪ፣ ሪሌሽንሽፕ፣ ማትሪክስ፣ ፒራሚድ የሚሉት ነገሮች ለየብቻ ያየናቸው ነው ያለ ነው። ነገር ግን ጥቅማቸው ሁሎቹ ምንድን ነው? ሀው ቱ ኮሚኒኬት ቪዥዋሊ ነው። በእይታ ብቻ ሰዎች ተመልክተው ይህ ነገር ምንን ይገልጻል የሚለውን ነገር እንዲገነዘቡ ማድረግ። ለምሳሌ ከለራቸውን እየቀያየረ ዩስዱ ኢንሰርት ስማርት አርት ግራፊክስ ቱ ቪዥዋሊ ኮሚኒኬት ኢንፎርሜሽን። ቪዥዋሊ ሰዎች ኢንፎርሜሽኑ እንዲለዋወጡ ማድረግ። ቅድም ብለናል። ለምሳሌ የመጀመሪያውን ስማርት አርት ያስገባ ነው ብንመለከተው ሰው ዝም ብሎ አይቶ እዚህ ጋር ያለውን ነገር ማለት ነው ቪዥዋሊ ኢንፎርሜሽን መለዋወጥ ይችላል አይደለም? ያ ማለት ነው ይሄ ነገር ሄራርኪ ነው ወይም አንሰሰር የምለው ዝርያን የሚገልጽ ነገር ነው ብሎ መናገር ይቻላል። ያ ማለት ነው ፋዘር ኤንድ ማዘር፣ እናትና አባት፣ በስር አበበ ሄደን የሚባለው አለሙ የሚባሉ ልጆች አሏቸው ብሎ ነው የሚያስ ያ ማለት ነው ፋዘር እና ማዘር የሚባለው ይሄ አንድ መስመር፣ ይሄ መስመር ማለት ነው። በእነዚህ በሶስት ብራንቾች ወይም እነዚህ ቅርንጫፎች የምንላቸው ነገሮች ውስጥ ተከፋፈለ ማለት ነው። እነሱ ደግሞ ምን አደረጉ? አበበ የሚባለው ለምሳሌ አንድ ብቻ ግንድ ነው ያለው ወይም አንድ ቅርንጫፍ ብቻ ነው ያለው ማለት ነው። እሱ ደግሞ ሄለን የምትባለው ደግሞ ሁለት ቅርንጫፍ ፈጥራለች። ፊያሜታ እና ኬብሮን የሚባሉ ሁለት ብራንቾችን ወይም ክሬት አድርጋለች። አለሙ የሚባለው ደግሞ ምን ክሬት አድርጓል? አንድ ብራንች ብቻ ከድር የሚባል አለ ማለት ነው። ስለዚህ በዚህ ሰዓት የምንጠቀመው ቪዥዋሊ ሰዎች አይተውት ብቻ በማየት ብቻ ማለት ነው፣ ይህ ነገር ለዚህ ይጠቅማል፣ ይህ ነገር እንደዚህ ነው የሚሉት ነገሮች ቢያንስ 50% የሚሆነውን ነገር እንዲረዱት ማድረግ ማለት ነው። እሺ ጥያቄ ማርታ። ኦኬ ቴንክ ቲቸር። እኔ ማለት ግልጽ ነው ሁሉን ነገር ገብቶኛል። ግን አሁን እዚህ ላይ ለምሳሌ ሴፍ አድርገን ፕሪንት አድርገን ማውጣት እንችላለን። አሁን እንደዚህ እንደጻፍ ነው አይደል? አዎ ይህማ እንደዚህ ለምሳሌ ይህንን ነገር አሁን ይህኛውን ብቻ ምን ታደርጋላችሁ መሰላችሁ? ለምሳሌ እንደዚህ አይነት ነገሮች ሰርታ አሳይመንታችሁ ሊሆን ይችላል። የሆነ ሄራርኪ ያለው ነገር አስቀምጡ ብትባሉ ለምሳሌ የሰው ልጅ አመጣጥ፣ የሰው ልጅ ዝርያ መጀመሪያ ሆሞ ሳፒያን እንዲሁም ደግሞ ሆሞ ሀብለስ ምናምን ይባላል። ጂኦግራፊ ላይ የተማር ነው። ላይክ እንደዚህ አይነት ነገሮች የሰው ልጅ መጀመሪያ ዝርያው ከየት መጣ፣ ዜን እያለ ደግሞ ለምን ተከፈለ፣ እንደዚህ እያደረገ የሚሉ ሄራርኪዎችን መጽሐፋችሁ ላይ እስኪ ፈልጉና እነዛን ነገሮች ላይክ እንደዚህ ያደርጋችሁ ክሬት ማድረግ ትችላላችሁ ማለት ነው። በዚህ ሳምንት ታደርጋላችሁ። ይህን ብቻ ፕሪንት ማድረግ ከፈለጋችሁ አንደኛ ነገር ምን ብለና ትናንትና ሰፋ ማድረግ፣ ሰፋ አድርጋችሁ በአንድ ፔፐር እንዲሆን ያው ለምሳሌ አንድ ፔጅ ላይ ሁለት ነው ክሬት ያደረግነው እዚህ ጋር የምትመለከቱት እና የላይኛውን ማለት ነው። ግን ይህኛው ብቻውን እንዲይዝላችሁ ከፈለጋችሁ ላው ላይ ክሊክ ታደርጉና ላው ላይ ክሊክ እናደርጋለን። ዜን ክሊክ ካደረጋችሁ በኋላ እዚህ ጋር ጠርዙ ላይ ያሉትን ማለት ነው ትንሽ ሰፋ፣ ከዚህኛውም ትንሽ ሰፋ ታደርጋላችሁ ላይክ እንደዚህ፣ ከዚህኛውም እንደዚህ ቀስቷ አሯ ምልክት መደመር ምልክቱ ይመጣል። ሌፍት ክሊክ እንጫነ ስትሉ ማለት ነው ላይክ እንደዚህ ሰፋ አድርገን ይዘን ወደታችም እንደዚህ ጎትተን ወደታችም ትንሽ ጎተት ስናደርገው ላይክ እንደዚህ ይሆንልናል። ከዚህ በኋላ እንግዲህ ይህንን ፕሪንት ስታደርጉም እንደምታደርጉት ለምሳሌ መጀመሪያ ሴቭ ለማድረግ ማንኛውም ዶክመንት የት ነው የምንገባው ብለናል? ፋይል ውስጥ ፋይሉ ስንገባ ፋይል ውስጥ ገብተን ምን የሚል አለ ብለናል? ፕሪንት የሚል ለምሳሌ ይህን ፕሪንት ብዬ ፕሪንት ስለው አያችሁት፣ አንዷ ፔጅ ብቻ መጥቶልኛል። እዚህ ጋር ምን አለ? አንድ ፔጅ ላይ ሁለት አለ ብያችኋለሁ አይደል? ፕሪንት ስናደርግ የሚወጣልን የትኛው ነው? ይሄ ነው ማለት ነው። ላይክ እንደዚህ እኮ ነው የሚወጣው። እዚህ ጋር አሁን ፔጆች ሌላ ፔጆችም አሉ ክሬት ያደረግናቸው አንድ ሁለት ፔጅ ፔጁን እዚህ ጋር ቁጥሩ መጨመር መቀነስ ትችላላችሁ እዚህ ላይ ማለት ነው። ለምሳሌ 30 ፔጅ ካለው እናንተ ፕሪንት ማድረግ የምትፈልጉት ከአንድ እስከ አምስት ያሉትን ከሆነ እዚሁ ላይ ምን ታደርጋላችሁ? አንድ ከአንድ አብቱ ወይም ማይነስ ምልክቷን ትጫኑና ከአንድ እስከ አምስት ማለት ነው።
the entire must be greater than one, greater than or equal to one. Kandina, Kandibalem one and the Pachu Yarino, on creator Lagunia and the Chaslona, Ziga, Kutrumach Amarna, Kandasanchum, then Prince Taragu like in the Zayat Nagaruchinum, Matakam Demchurumauk and the Bachumarathon. Grisano Marta. አው ተቻር ግልጽ ነው አሁን ለምሳሌ እነዚህ ካሮች እንደማስተዋቀም ብዙ ነገሮችን መጠቀም ይችላል በዚህ ዘርፍ ማለት ነው አው በዚህ ዘርፍ እንደዚህ ያርጋችሁ ለምሳሌ በጫማ ውስጥ አሁን እዚህ ጋር ያንቻውን ማርታ ቡቲክ ወይ ማርታ ፋሽን የሚባል የሆነ ሱቅ ብትከፍቺ በማርታ ፋሽን ውስጥ ምን ምን አለ ስንል ጫማ እንዲሁም ደግሞ የሴት አልባሳት የወንድ አልባሳት ካሉ እዚህ ጋር ደግሞ ጫማ ውስጥ ደግሞ የሴት ጫማ እና የወንድ ጫማ ተብሎ በዚህ ይከፈላል የወንድ ጫማ ውስጥ ደግሞ ለምሳሌ ብራንዳቸው ናይክ አዲዳስ ፑማ የሚባሉ የጆርዳን የሚባሉ ጫማዎች አሉ በሴቶች ውስጥ ደግሞ ላይክ እንደዚሁ ናይክ አዲዳስ ጫማ ምናምን ብለሽ በዚህ ተከፍያለሽ እዚህ ጋር ደግሞ ልብስ የሴት ልብስ ወይ የወንድ ልብስ ብለሽ ሱሪ ሸሚዝ ላይክ እንደዚህ የወንድ የሴትን ደግሞ እንደዚህ አድርገሽ ዘን ይሄኛውን አሁን እንደማስተዋቂያ ስትከፍዩ እንደማስተዋቂያ ስታስቀምጪው የራስሽን ሱቅ ምን አደረግሽ ማለት ነው ሄራርኪካል እንዴት አድርጎ ባንች ሱቅ ውስጥ ያሉ ነገሮችን ብቻ ማስተዋወቅ ትቻለሽ ማለት ነው ቪዥዋል ሰዎች ብቻ አይተው እንደዚህ እንደዚህ በማርታ ፋሽን ውስጥ ምን ምን አለ እንደዚህ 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 የሚባል ዘን በወንዶች ጫማ ስር እንደዚህ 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 ነገሮች አሉ በሴቶች ውስጥ ደግሞ ይሄ የነገር አለ የሚሉት ነገሮች መግለጽ ይችላልሽ ማለት ነው ኦኬ ገባኝ እግዚአብሔር ይስጥል እሺ ሌላ ጥያቄ አለው ጥያቄ ማንኛውም ጥያቄ ሊሆን ይችላል እሺ መምህር እናመሰግናለን አሁን እነዚህ ስም በጻፍባቸው ቦታዎች ላይ ከፈለግን ፎቶ ማስቀመጥ እንችላለን ፎቶ ማስቀመጥ እዚህ ላይ ፎቶ ማስቀመጥ አይችልም እዚህኛው ላይ ማለት ፎቶ ማስቀመጫ ራሱን የቻለ ፎቶ የምናስቀምጥበት ሄራርኪ ያለው አለ በባለፈው አይተናል አለ ሊስት ላይ አሁን ፎቶ ያስገባ ምናምን ፎቶ የምናስቀምጥባቸው ደግሞ ለምሳሌ እዚህ ጋር እስኪ እንውረድና ሄራርኪ ላይ እንመልከት ኢንተር ብለን እዚህ ጋር አዲስ ክሬት ለማድረግ ኢንሰርት እንግባና ስማርት አርት ዘን ሄራርኪ ለምሳሌ እዚህ ፎቶ ሜቢ ከሚገባባቸው ውስጥ ይሄን ብንወስድ ይሆናልሽ እዚህ ጋር ፎቶ የሚገባበት ማለት ነው ታይሻል እነዚህ ሰርክሎቹ ፎቶ ማስገቢያቸው ሰርክል ፒክቸር ሄራርኪ ላ ዩስቱ ሾው ሄራርኪ ኢንፎርሜሽን ኦር ሪፖርት ሊሽፕ ኢን an organization picture appear in circle okay ብንለው ይሄን ይታይሻል ይሄ ለምሳሌ እዚህ ጋር ጫማ ከሆነ እዚህ ጋር መታስገብጭ የጫማ ምስል ታስገብያለሽ የጫማ ምስል ማለት ነው እዚህ ጋር አሁን ለምሳሌ ያስቀምጥንበትን ቦታ ነው ያስመረጥን ያለው ከነዚህ ውስጥ ለምሳሌ በባለፈው ሲቪ ያደረግነው ሙዚቅ ውስጥ አንድ ፒክቸር አለ so እዚህ ጋር ለምሳሌ picture mirror ላይ እዚህ ጋር ሚለ document download like six የሆነ ዳውንሎድ በባለፈው insert ያደረግነው ማለት ነው then download የሚለው ፎቶ ነው like እንደዚህ ይሆን አሁን ይሄ ፎቶ ከታያችሁ ትንሽ ሳይዙ ጨመር ላድርገውና ላይክ እንደዚህ ይሆናል ማለት ነው የኛውን ደግሞ ሳይዙን ትንሽ ወጣ እናድርገውና እዚህኛው ሳይዙን እንጨምረው ላይክ እንደዚህ ይሆናል ማለት ነው ፎቶ ታስገባላችሁ እዚህኛው ላይም ፎቶ አለ እዚህኛው ላይም ፎቶ አለ ይያለ እየተዋረደ ለምሳሌ የቤተሰብ አባል ከሆነ እዚህ ጋር ፋዘርና ማዘር የሚል የፋዘርና የማዘርን ፎቶ አንድ ላይ ታስገባላችሁ ከስር ደግሞ የልጆች አለ ሁለት ልጆች ካላችሁ ሁለት ልጆች ሶስት ከሆነ እዚህ ጋር አሁን በባለፈው እንዳየነው ራይት ክሊክ ያደረግን ያንዳንዱ ሼፕ ላይ ማለት ነው ራይት ክሊክ ያደረግን አድ ሼፕ ይያልን እንቀጥላለን ማለት ነው ሴን እዚህ ጋር ያለ ይያለ ፒክቸር ምን አስገባበት ላይክ ይሄኛውን ይሆናል ማለት ነው ከነዚህ ውስጥ
ማንኛውም ስማርት አርት ላይ ፒክቸር ማስገቢያ ያለው አንድ ሰርክል ይኖራ አንድ ሼፕ ይኖራ ማለት ነው። ለምሳሌ ሄራልኪ ውስጥ ከምናስገባበት ውስጥ ይሄ ነው ብለና አይደለም። ስለዚህ እንደዛ አይነቱን ትጠቀሚያለሽ ማለት ነው። ይሄኛውን ብትጠቀሚ ፒክቸር ማስገባት አትችልም ማለት ነው። የቀድሞ አይነቱ ላይ ፒክቸር ማስገባት አንችልም። ፒክቸር ማስገባት የምንችለው ኦንሊ የትኛው ላይ ነው? ላይክ እንደዛ አይነቱ ላይ ፎቶ ማስገቢያ አላችሁ። እነዚህ ሰርክሎቹ ፎቶ የምናስገባባቸው ናቸው ማለት ነው። ግልጽ ነው? እሺ ና ግልጽ ነው። እግዚአብሔር ይስጥልኝ። እሺ ሌላ ጥያቄ አለ? ማንኛውም ላይ ጥያቄ ያላችሁ? ቲቸር አሁን ስጋ ሄራሪኪ ሼፕ ስትሰራ ማለት ነው። እሺ ቦልድ ማረጊያውና አንተ ላይ ነው እንደዛ ይችላል ነበር። እንዴት ነው ስጋ ይመጣል? ስክሪን እንዴት ነው ያመጣ ከጎኑ ማለት ነው? ኦኬ ለምሳሌ እዚህ ጋር ጽሑፍ ስንጽፍ ቦልድ ኢታሊክ ማድረግ ትችያለሽ። እዚህ ጋር ለምሳሌ እዚህ ጋር ፋጢማ የሚለው ላይ ሴሌክት እናደርጋለን። ጽሑፉን መጀመሪያ ሴሌክት እናደርጋው። ሴሌክት እናደርግ በጥንቃቄ መሆን አለበት። ለምሳሌ እዚህ ጋር ከሆነ እዚህ ጋር ሴሌክት አደረኩ። ሴሌክት እንዳደረኩት አውቶማቲካሊ የት ላይ ነው የምንገባው? አንደኛ ሆም ላይ መግባት ትችያለሽ። ሆም ላይ ገብተሽ ቦልድ ማድረግ ከሆነ እዚህ ጋር መጥተሽ ቦልድ ያው ቦልድ አለ። ቦልድ ስለው ቦልድ ይሆናል ማለት ነው። እንዲሁም ደግሞ ኢታሊክ ከሆነ ኢታሊክ ማድረግ ትችላለሽ። እዛው ላይ ኢታሊክ አግድም አግድም ሰያፍ ማድረግ ማለት ነው። የጽሑፉን ሳይዝ ለመጨመር ከፈለግሽ ደግሞ ላይክ እንደዚህ የጽሑፉን ሳይዝ እንደዚህ እንጨምረዋለን። ከለር ማድረግ ከፈለግሽ እዚህ ጋር ከለሮችን እዚህ ጋር ካሉት ውስጥ አንዱን ከለር እንደዚህ ትመርጫለሽ ማለት ነው። ስለዚህ ሆም ላይ መግባት ማለት መልሰን ገባ ማለት ነው። እዛ ሆም ላይ ኢንሰርት ላይ ሆነን ደግሞ እንደገና ሆም ላይ እንመለሳለን። ይሄ ምን ብለናል? እዚህ ጋር ያሉት ነገሮች የተያዙ ነገሮች ናቸው። አንድ ዶክመንት ስናዘጋጅ መልሰን ሆም ውስጥ ሆነን ኢንሰርት ላይ እንገባለን፣ ፔጅ ሌአውት ውስጥ እንገባለን፣ ሪፈረንስ፣ ሜሊንግ፣ ሪቪው ላይ እያንዳንዱ ላይ ልንገባ እንችላለን ማለት ነው። ዶክመንት ስናዘጋጅ በጣም ለምሳሌ ፎቶ ስናስገባ፣ ቴብል ስናስገባ፣ ጽሑፍ ስንጽፍ፣ እነዛን ጽሑፎች ስታይሎችን ስንቀያየር፣ ቁጥር ስናስገባ ምናምን ምናምን ስንል እያንዳንዱ ኢንሰርት ላይ ይገባለሁ፣ ሆም ላይ ይገባለሁ፣ እንዲሁም ደግሞ ፔጅ ሌአውት ላይ ሊገባ ይችላለሁ። ስለዚህ ተመልሰሽ እዛው በባለፈው እንደተማርነው ሆም ላይ ገብተን እነዚህን ነገሮች ማስተካከል። መጀመሪያ ግን ጽሑፉን ሴሌክት ታደርጊና ከመረጥሽ በኋላ ወዴት ትመለሻለሽ? ሆም ላይ ገብተሽ ቦልድ ከሆነ ቦልድ፣ አንደርላይንድ ከሆነ ደግሞ አንደርላይን ማድረግ ማለት ነው። ኦኬ መምህር ይቅርታ፣ ኪቦርድ ማግኘት ይቻላል ሊሆን? ግዕዝ የአማርኛ ኪቦርድ ላፕቶፕ ላይ ምን ማድረግ ፈልገሽ ነው? ኢንስታል ማድረግ ፈልግ የአማርኛ ኪቦርድን። የአማርኛ ኪቦርድ በባለፈውም ብያችኋለሁ፣ ራሱ ችሎ አሁን ስልካችሁ ላይ ስትጠቀሙ የምትጭኑት አለ አይደለም? እኔ አሁን ስልኬ ላይ ስጠቀመው እንትን ነው ማለት ከፕላይ ስቶሪ ያወረድኩት ነው። አገርኛ የሚለው በጣም አሪፍ ነው ለስልክ እሱ። ኦኬ እዚህ ጋር ደግሞ ምን የሚባል አለ? ፋይን ግዕዝ የሚባል አለ። ስልክ ላይ ፓወር ግዕዝ ተብሎ ነው አለ የሚመጣው። ፓወር ግዕዝ አለ፣ አገረኛም የሚባል አለ፣ እንዲሁም ደግሞ ፓወር ግዕዝ የሚባል አለ ስልክ ላይ የምንጠቀመው። ፋይን ግዕዝ የሚባል ደግሞ ኮምፒውተር ላይ የሚጫናል አማርኛ እንድንጠቀም። በባለፈው የተወሰነ ነገር አሳይቻችሁ ነበረ። ጭነን እዚህ ጋር ኦን ስናደርገው እዚህ ጋር ይመጣላችኋል ብያችኋለሁ። እዚች ቀስቷ ላይ ሀይልን ሻፕ የምንመለከትባቸው ላይ ዜን መጀመሪያ ትጭናላችሁ ኮምፒውተራችሁ ላይ። ከዛ በኋላ ኢ የሚለውን የምታገኙት ነው። ከዛው ከስቶሪ ላይ ነው ወይስ ደግሞ ኦንላይን ላይ ነው እንጂ የሆነ ብሮዘር ላይ ገብታችሁ ፋይን ግዕዝ ብላችሁ ሰርች አድርጉ። እኔ ሊወርድልኝ አልቻለ። ኦኬ ወይ እኔ በክሮም ገብ አውርጄ ወይ እኔ እንትሉ ቴሌግራም ላይ እልክልሻለሁ። እሺ አመሰግናለሁ። እሺ ሌላ ጥያቄ አለው አለ? ፕሊስ እንደው ባካችሁ ኮምፒውተር ለመግዛት ሞክሩ። እያንዳንዳችሁ ኮምፒውተር የሌላችሁ ልጆች ብትገዙ በጣም ይጠቅማችኋል፣ እናንተም አሪፍ ነው። አነስ አነስ ያሉ ኮምፒውተሮች አሉ እኮ ላይክ አሰር፣ እንዲሁም ደግሞ ቶሺባም ሆኖ ትንንሾች አሉ፣ ኤችፒ፣ ሳምሰንግ የሚባሉ ትንንሽ ላፕቶፖች አሉ። እነሱም ላፕቶፖች ብትገዙ በጣም ይጠቅማችኋል እናንተም። ስለዚህ ላፕቶፕ ብትገዙ በጣም አሪፍ ነው።
ይገባቸዋል እናንተ በስልክ ዝም ብሎ አይቶ ዝም ብሎ እንደ ወሬ እንደ አካዳሚክ ትምህርት እንደዚህ ተከታትለን ሊገባን የሚችል ነገር አይደለም ይሄ ስለዚህ ኮምፒውተር ግዙ ፕሊዝ ቲቸር አቤት እንትኑ ለማስፋት ማለት ነው ኮራረፉን አሁን ለምሳሌ ኢንተርኔት ላይ ተጻፈው ለማስፋት ራይት ራስ ተጭኝ አይደለም ክሊክ አድርጌ ማስፋፋ ለምሳሌ ይሄን ይሄኛውን ለማስፋት ከፈለክ ፋዘር ኤንድ ማዘር የሚለውን ለማስፋት ከፈለክሽ ነው ወይስ ይሄን ይሄኛውን ብቻ የቀዩን ቀዩን ለማስፋት ለምሳሌ ኩዝ ላይ ለማስፋፋ ለማድረግ ማለት ነው ይሄን ለማስፋት ማምን ታረጋለሽ እዚህኛው ላይ ክሊክ ታረጋለሽ ዝም ብለሽ ውጪው ላይ ማለት ነው እዚህ ላይ ዘን ከዛ በኋላ እዚች ዳር ላይ ያለች ማከል ላይ ማለት ነው ይቺኛዋ ምን መምሰል አለባት አሮኬ በሁለቱም በኩል ቀስት መስልልሽ እዚች ላይ መጥተሽ እንደዚህ እዚህ ጋር እንደዚህ ስታደርጋት አሁን እዚህ ጋር ዝም ብዬ ሳደርግበት መስቀል ምልክት ይመጣል እንዲሁም ደግሞ የእጅ ምልክት ይመጣል ግን ትክክለኛው ለማስፋት ስትፈልጊ እንደዚህ ቀስት ማምጣት አለባት ከዛ በኋላ ሌፍት ክሊክን ትጫኝና ምን ታረጋለሽ ሌፍት ክሊክን ተጭነሽ ተሽፋዱን ወደ ግራ ጎተት ስታደርጊው እንደዚህ ይሰፋል ወደ ግራ ስፋ መልሰሽ ለማጥበብ ስትፈልጊ ደግሞ ወደ ቀኝ እንደዚህ ስታደርጊው መስመሮች ታይሻል አለም የሚሰመረው አሁን ይሄን ብለቀው እዚህ ድረስ ደርሷል ማለት ላይክ እንደዚህ አይሹ ኦኬ ስለዚህ በዚህኛው ዳር ላይ ደግሞ በዚህኛው ለማስፋት ስትፈልጊ አሁንም እንደቀደሙ እዚች ጋር መጥተሽ ይሄው ቀስት ምልክቷ ስትሆንልሽ ምን ታረጋለሽ ሌፍት ክሊክን ጫን ታደርጋለሽ ከዛ ለማስፋት ስትፈልጊ እንደዚህ ተወስጃለሽ ማለት ነው ወደ ላይ ደግሞ ለመጎተት ስትፈልጊ አሁንም እቺ ከላይ በኩል እዚች ጋር ሴንተሯ ላይ ማለት ነው አሁንም እቺ ቀስት ምልክቷ ስትመጣልሽ ሌፍት ክሊክን ጫን ብለሽ ይዘሽ ወደ ላይ ጎተት ስታደርጊው እየሰፋ ይደር ማለት ነው ኦኬ አመሰግ አሽ እነዚህን ደግሞ ያንዳንዳቸውን ሰርክሎች ለማስፋትና ለማጥፋት ፈልጎላችሁ ላያቸው ለክሊክ ታደርጋላችሁ የነዚህ ምልክት ያለባችሁ አለ አይደል እነሱ ጋር ትሄዱና እዛች ምልክቷ ላይ ሄዳችሁ አሁንም እንደቀደሙ እንደዚህ ቀስ ሲመጣላችሁ ሌፍት ክሊክን ጫን ብሎ እንደዚህ ሰፋ አስተደረጉት ይሄው እንደዚህ እየሰፋ ይደር ማለት ነው እሱ አላስቸግ ይሄንም ቢያለኝ እሱ ሰፍቶልኛል ያሁን ጠየቅኩኝ ቢያለኝ እሱ ደግሞ ለማመደዋል እሺ እሺ ጥያቄ ከለላችሁ ደና ደው ነገ እንገናኛለን ማለት ነው እናመሰግናለን ኦኬ እሺ